በመንፈስ ቅዱስ መነካት የሚያስፈልጋችሁ ሰዎች ጌታ ይነካቸዋል። ክብር ለስሙ ይሁን። አሜን። በማንኛውም ሰዓት ማለት ነው። በማንኛውም ስለዚህ ስትመጡ እየተዘጋጃችሁ ነው። መንፈሳችሁን ዝግጁ አድርጉት። መንፈሳችሁን ዝግጁ አድርጉት። እጆቻችን እናንሳና እንጸልያለን። ፋዘር ስም ብሩክ ይሁን። እናመሰግናለን። ክብር ላንተ ይሁን። እናመሰግናለን። አመስግኑት፣ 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 አመስግኑት። ሃሌሉያ፣ ሃሌሉያ። ተመልሳችሁ በማትወርዱበት የእግዚአብሔር ክብርና ኃይል ተነክታችሁ ትሄዳላችሁ። ከዚህ በኋላ አትመለሱም፣ አትመለሱም። ወጣችሁ ትቀራላችሁ ወደ ላይ። ተነስታችሁ ትቀራላችሁ ወደ ላይ። ሃሌሉያ። ፋዘር ስም ብሩክ ይሁን። መንፈስ ቅዱስ እናመሰግናለን። እናመሰግናለን። እናከብራለን። ከፍ እናረጋለን። እናከብራለን። አይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም መንፈስ ቅዱስ ክብር ላንተ ይሁን። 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 ሃሌሉያ። እናመሰግናለን። እናከብራለን። መንፈስ ቅዱስ የእግዚአብሔር ልጅ ኢየሱስ እናከብራለን። በዚህ ስፍራ ስልጣንና ኃይል አለ። እናመሰግናለን። እናከብራለን። እናመሰግናለን። ሃሌሉያ። መንፈስ ቅዱስ ሕዝብህን ስላገኘ አመሰግናለሁ። ቀንበር ስለተሰበረ፣ ታሪክ ስለተቀየረ አመሰግናለሁ። የእግዚአብሔር መንፈስ ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ነፍሳችን ሪቫይቭ ታደርጋለች። ነፍሳችን ሪቫይቭ ታደርጋለች። ነፍሳችን ሪቫይቭ ታደርጋለች። ትነሳላችሁ፣ አተመልሳችሁ አትወድቁም። ይህ ሪቫይቫል እንደ ሁል ጊዜው አይደለም። የማትነሱበት የማትወድቁበት መነሳት ይሆንላችኋል። ለምን? ቀጥሮን ነው የመጣ ነው። ቀጥሮን ነው የመጣ ነው። ሊገናኘን ጊዜ ይዞልን፣ ስፍራ ይዞልን መተናል። በየሰዓቱ ይገናኘናል። ሃሌሉያ፣ ሃሌሉያ። የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር። ተገናኙ በጌታ በኢየሱስ ስም። ተገናኙ በጌታ በኢየሱስ ስም። ተገናኙ በጌታ በኢየሱስ ስም። ይህ እግዚአብሔር የቀጠረልን ከእሱ ጋር የምንገናኝበት ከሐኪማችን ጋር ከፈዋሻችን ጋር ከዳኛችን ጋር ልንዳሰስ የመጣንበት ጊዜ ነው። ፋዘር ስም ብሩክ ይሁን። አባት ወይ ክብር ለስም ይሁን። ክብር ለስም ይሁን። ክብር ለስም ይሁን። ክብር ለስም ይሁን። ሶስት ቀን አለን። በማንኛውም ሰዓት መንፈስ ቅዱስ ይነካቸዋል። አሁን ባይሆን በኋላ ትነካላችሁ። አሁን ትነካላችሁ። ዊ ዶንት ኖ ሃው እንዴት እንደሚነካቸው አላቅም፣ ግን እግዚአብሔር የያዘላችሁና የቀጠረላችሁ ይህ ጊዜ የምትነኩበት ጊዜ ነው። የምትዳሰሱበት ጊዜ ነው።
ከእግዚአብሔር ክብር ጋር የምትገናኙበት ጊዜ ነው። ስሙ ይባረክ። ፋዘር ስም ብሩክ ይሁን። ስም ብሩክ ይሁን። ፋዘር ስም ብሩክ ይሁን። አሜን። እናመሰግናለን፣ እናከብርሃለን። ክብር ለአንተ ይሁን። አሜን። ፋዘር ስም ብሩክ ይሁን። ነፍሳችሁ እኮ እግዚአብሔር ናፍቋታል። አላወቃችሁም? ተጠምታለች እኮ ተጠምታለች ነፍሳችሁ። ከሱ ጋር እየተገናኘች ነፍሳችሁ ተጠምታለች ከአምላኳ ከአባቷ ጋር ለመገናኘት። የነፍሳችሁ ደስታ ጊዜ ነው። የነፍሳችሁ የደስታ ጊዜ ነው። የነፍሳችሁ የእርካታ ጊዜ ነው። የነፍሳችሁ እርካታ ጊዜ ነው። የነፍሳችሁ እርካታ ጊዜ ነው። ፋዘር ስም ብሩክ ይሁን። ስም ብሩክ ይሁን። እናመሰግናለን፣ እናከብርሃለን። ክብር ለአንተ ይሁን። ክብር ለአንተ ይሁን። እንወድሃለን፣ እናመሰግናለን። የነፍሳችን ንጉስ፣ አዳኛችን፣ ቤዛችን ኢየሱስ ክርስቶስ ያንተን እጅ እንፈልጋለን። አንተ ስታነሳን እንነሳለን፣ ስታቆመን እንቆማለን፣ ስትባርከን በእውነት እንባረካለን። ዛሬ በፊትህ ያለነው ካንተ ጋር ለመገናኘት ነው። ፋዘር ታንክ ዩ ታንክ ዩ ፋዘር ፋዘር ታንክ ዩ ታንክ ዩ ፋዘር እናመሰግናለን። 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 ክብር ለአንተ ይሁን። ክብር ለአንተ ይሁን። ክብር ለአንተ ይሁን። ፋዘር ፋዘር ስም ብሩክ ይሁን። እናመሰግናለን። ክብር ለአንተ ይሁን። ሆሊ ስፒሪት ታንክ ዩ ፎር ዩር ፕሬዘንስ። እናመሰግናለን፣ እናከብርሃለን፣ ከፍ እናረግሃለን። ስለ ኃይልህ ስለ መገኘትህ እናመሰግናለን። ሃሌሉያ። ሃሌሉያ። ስሙ ይባረክ። ስሙ ይባረክ። ሃሌሉያ። ሆሊ ስፒሪት ታንክ ዩ። እናመሰግናለን፣ እናመሰግናለን። ፋዘር ታንክ ዩ ታንክ ዩ ታንክ ዩ ፎር ዩር ፕሬዘንስ። ስም ይባረክ፣ ስም ይባረክ። እናመሰግናለን። ኦ ደስ የሚል መንፈስ ነው ያለው። የተራበ የተጠማ ህዝብ ሲገኝ እግዚአብሔር ያረሰርሳል። ደስ የሚል መንፈስ አለ። የክብር መንፈስ፣ የእውነት መንፈስ።
ነፃ ወጣችሁ ብቻ አይደለም ቺካጎ ለዚህ ፕሮግራም አው ስጠማው የነበረ ፋዘር በጌታ በኢየሱስ ስም ስለናት ያመሰግናለሁ ነፃ ወጣው ሄደ አመለጥኩ ሃሌሉያ አው ተደብቆ ወጣ ሃሌሉያ አሜን ክብር ለጌታ ምን ተሰምቶሽ ነው እቴ ምን ተሰምቶሽ ነው ኡህስል ወጣ ኡህስል ይሄደ የለቀቀኝ ሄደ ትወጣታለህ ብየዋለሁ ወጣ ትወጣታለህ ብየሃለሁ ወጣ ሃሌሉያ ኢየሱስ ጌታ ነው እንዴት እንደዚህ ተናገርሽ ቀለለሽ ኧረ በኢየሱስ ቺዬ ቀለለሽ ብቻ አይደለም ወለድኩት ኢየሱስ ጌታ ነው አሜን ሃሌሉያ አሜን ወጣ ከልጆቼ ላይ ወጣ ከዘሬ ላይ ወጣ ከልጆቼ ላይ ወጣ ከትዳሬ ላይ ወጣ አሜን አወጭኩብ እግዚአብሔር አምላክ ወደ ህይወታችን ሲገባ በትክክል ስፍራ ሲሰፋለት ሌላው ስፍራ ይጣባዋል መግቢያ ያጣል በቃ ልባችን ለጌታ ከከፈትን ውጣ እንኳን ማለት አያስፈልግም ዛ ፌስ ክሊኒክ ላይ አንዴ በኋላ ያው ምን ማራቸው ትምርቶች አሉ እየተማርን አንዱ አጋን ጮኸ አምጥት ጮኸ እና ለምን እንደው አሁን በቃ ልቀቀኝ ልሂዳለ ለምን በቃ እኮ ተጋለጥኩ መቀመጥኩ ከዚህ በኋላ አልችልም ውጣ ሳይባል ማለት ነው ባካስ ወጣ ይመቀመጥ አልችልም ዛሬ በቃ እነዚህ ቀናቶች እናንተ የነጻነት ቀናቶች ናቸው ወጣ በኢየሱስም ወጣ በኢየሱስም ቀስበል
በኢየሱስ ስም ነጻ ሆኚ። ለምን ለምን አፍታው ደስ ይመጣች? አፍታ ደብቄ ልገላስን ወደዚህ መጣሽ ልገላስን ወደዚህ መጣሽ ልገላስን ደብቄ አስቀምጫና በርበር ዘግቼ ደብቄ አስቀምጫና በርበር ዘግቼ አፍታ መጥቶብኝ ወደዚህ ወይ ልገላስ ነው መፈልጋ። እሺ እሺ ልገላስ። ጻጥበል ጻጥበል ልገላስ። ምን ያህል ጊዜ ሆነ ከገባ? 3 ከልጅነቷ አሳድጊያታለሁ። አሳድጋታለሁ። የእናቷ አባቷ አምላክ ነኝ። የእናቷ አባቷ አምላክ ነኝ። ማን አምላክ አረጋ አንተ? ስንት ነን ያለው አሁን? 3 ስንት ነን? ብዙ ነን። ስንት ናችሁ? ለዘመናት ስንት ናችሁ? እሷ መለጠች። ሌሎቹ እየካደሙኝ ነው። እሷ ናት ያስቸገረች። እሷ ብቻ ናት። ስንት ናችሁ? እሷ ብቻ ናት። ስንት ናችሁ እናንተ? ስንት ናችሁ? አልጥልም እሷ አልጥልም እሷ ተገደት ይሄዳል። አልጥልም በኢየሱስ ሂዳውን በኢየሱስ በሉጣ አቃጠልከኝ ውጣ አቃጠልከኝ አቃጠልከኝ ውጣ ነው ያልኩ። ውጣ በኢየሱስ ስም በል። መጨረሻ ሰዓት ነው አሁን። ሂዳውን በኢየሱስ ስም ንጻነቷን አወጅኩ። ሂዳውን በኢየሱስ ስም ቀጥል። ውጣ በኢየሱስ ስም። ገላታለሁ ገላታለሁ ገላታለሁ። ብዙ ስቀይታኛል። ገላታለሁ ገላታለሁ። ስማ ተነስ ተነስ። እዚህ ቦታ እኔን ብቻ ነው መስማት የምትችለው። ተነስ። 1 ተነስ። 2 እኔ መታዘዝ ግዴታ ነው። ተነስ። እጅ ወደ ላይ አርግ። እጅ ወደ ላይ እጅ ወደ ላይ 1 ተረጋጋና እጅ ወደ ላይ አርግ። ከዚህ ሰዓት ጀምሮ ልጅቺ እጣሽ ወደዚህ እንዳልገላት ተቀልቋል ገላት ደብቅ አፍኛት። ቀስ በል ተረጋጋ። እጣሽ ወደዚህ ምን አርጋል? በህይወቱ አስካው ምን ሰርታል? ብዙ አርጋታል። ምን አረከ? ቤቷን ልጆቿን ከቸርች አስቀልቻት። እሺ አገልካይ ነበር ያስቀምጣው። እሷንም ባሪያ ላደርጋ ባሪያ። ተረጋጋ ተረጋጋ። መጥዛ ነው ፍልከው። ነፍሰ ገዳይ ስማ ስማ። ኢየሱስ ህይወትን ስማ ስማ። ኢየሱስ ህይወትን እንዲሆንላት እንዲበዛላት መጥቷል። አንተ መግደል አትችልም። ሞቷን በህይወት ቀይሮታል። አሁን ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከካል። ምላስም ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል። እንደበል በል ምልህን በል። አሁን ከዚህ ሰዓት ጀምሮ በል ከዚህ ሰዓት ጀምሮ አረጋሽን ለቅቀን ሄደናል። ተመልሰን አንገባም። ተመልሰን አንገባም። ሂዳውን በኢየሱስ ስም የመጨረሻ ቀጥል። በኢየሱስ ስም ክብር ለጌታ ይሁን። እግዚአብሔር የቀጠረላችሁ የፈውስ ቀናችሁ ነው። የነጻነት ቀናችሁ ነው። የበረከት ቀናችሁ ነው። የመቀባት ቀናችሁ ነው። የኃይል ቀናችሁ ነው። የደስታ ቀናችሁ ነው። በጌታ በኢየሱስ ስም ክብር ለስሙ ይሁን። ሃሌሉያ ሃሌሉያ። የዓላማ አምላክ መንፈስ ቅዱስ ለሕይወታችን ዓላማን ያስጨብጣል። ከዚህ ውጭ ሕይወታችን አስሮ የያዘውን እግዚአብሔር ያፈርሰዋል። ተነሱና ጸልዩ። ወደ ዋናው ነገር እየመጣን ነው። በጎ የሆነው የእግዚአብሔር መንፈስ፣ ቅዱስ የሆነው የእግዚአብሔር መንፈስ
እግዚአብሔር ዓለም ሳይፈጠር አስቀድሞ ላዘጋጀን ሥራ ኃይልና ብቃት እንዲያስታጥቀን ነው ምንጸልየው። ስትወጡ በዚህ ክብር ትወጣላችሁ። አሜን። ስትወጡ በዚህ ኃይል ትወጣላችሁ። አሜን። አሁን እጆቻችሁን አንሱና እንጸልያለን። ሃሌሉያ ሃሌሉያ። ማንኛውም ሕይወትን ከንቱ ለማድረግ የገባ የጨለማ አሰራር በጌታ በኢየሱስ ስም ይፈረሰ ይሁን። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል አለ ጌታ ኢየሱስ። እኔ ግን ሕይወት እንዲሆንላችሁ ያ ሕይወት እንዲበዛላችሁ መጣው። ኦ መንፈስ ቅዱስ በሉት፣ ከዛሬ ጀምሮ በሉ፣ ከዛሬ ጀምሮ ዓላማ ከሌለው ሕይወት ልቤን መልሻለሁ። እግዚአብሔርን መፈለግ የሕይወት ዓላማ አድርጌያለሁ። መንፈስ ቅዱስ ወደዚህ ስፍራና ተገናኘኝ በሉት፣ በሉ በሉ ተገናኘኝ በሉት። በጌታ በኢየሱስ ስም በዚህ ስፍራ በዚህ ፌስ ክሊኒክ እግዚአብሔር ህመማችሁን ይፈውሳል። አሜን። ካላማ ቢስነት ቤታችሁ ይፈወሳል። አሜን። ትዳራችሁ ይፈወሳል። አሜን። ስጋችሁ ይፈወሳል። እግዚአብሔር ለፈጠራችሁ ዓላማ እንዳትበቁ ያደረገ እንግዳ ነገር ከህይወታችሁ ላይ ይሰበራል። አሜን። ስለዚህ ጋብዙት፣ መንፈስ ቅዱስን ጋብዙት፣ ጋብዙት መንፈስ ቅዱስ በሉት፣ ና ወደ ህይወቴ፣ ና ወደ ህይወቴ። ዓላማ ቢስ ያደረገኝ ነገር ይሰበር፣ እንዳላስተውል ያደረገኝ ነገር ይሰበር፣ እንዳላስተውል ያደረገኝ ነገር ይሰበር። አራግፌ እወጣለሁ በሉ እስኪ፣ አራግፌ እወጣለሁ፣ ሰብሬ እወጣለሁ። ሃሌሉያ ሃሌሉያ። መንፈስ ቅዱስ በጌታ በኢየሱስ ስም ህዝብህን ለዓላማ እንድትለይ ጸልያለሁ። ለክብር እንድትለይ ጸልያለሁ። ለኃይል እንድትለያቸው ጸልያለሁ። እንድታስታጥቃቸው ጸልያለሁ። እንድትጎበኛቸው ጸልያለሁ። ዓላማ ቢስ ያደረገ የጨለማ አሰራር ቢኖር ይሰበር በጌታ በኢየሱስ ስም። መንፈስ ቅዱስ ሃሌሉያ ሃሌሉያ። ክብር። ጸልዩ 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 ጸልዩ። እንጸልያለን ባለችን ደቂቃ። አሁን ልባችን እናስተካክልበት ጊዜ ነው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ምስጋና ለስሙ ይሁን። ህይወታችሁ በኃይል ታጥቆ ትወጣላችሁ። ህይወታችሁ በኃይል ታጥቆ ትወጣላችሁ። ህይወታችሁ በኃይል ታጥቆ ትወጣላችሁ። ህይወታችሁ በክብር ታጥቆ ትወጣላችሁ። ከዚህ በኋላ በከንቱ የምታሳልፉት ዘመን አይኖርም። ከዚህ በኋላ በከንቱ የምታሳልፉት ዘመን አይኖርም። ተምችና ደጎበያ የበሉትን ዓመታት እግዚአብሔር ይመልስላቸዋል። ተምችና ደጎበያ የበሉትን ዓመታት እግዚአብሔር ይመልስላቸዋል። ፍሬያማ ያልሆናችሁበትን ዘመን እግዚአብሔር ይመልስላቸዋል። ውጤታማ ያልሆናችሁበትን ዘመን እግዚአብሔር ይመልስላችኋል በጌታ በኢየሱስ ስም። ዘመናችሁን እግዚአብሔር ምርኮ አድርጎ ይመልስላችኋል። ሃሌሉያ። ይራ ባዳባ ይቦራ ሻባ ዶበሰኬ። ሃሌሉያ። ፋዘር ስም ብሩክ ይሁን። ጌታ በኢየሱስ ስም ተምችና ደጎበያ የበላበት ትዳራችሁን የበላበት ሕይወታችሁን የበላበት ዘመናችሁን የበላበት ጊዜ በጌታ በኢየሱስ ስም ይመለሳል። በጌታ በኢየሱስ ስም ይመለሳል። በጌታ በኢየሱስ ስም ይመለሳል። በጌታ በኢየሱስ ስም ይመለሳል።
ፋዘር ስም ብሩክ ይሁን። ፋዘር ስም ብሩክ ይሁን። እናመሰግናለን፣ እናከብራለን፣ እናከብራለን። ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ተባረክ፣ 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 ተባረክ። እናመሰግናለን፣ እናመሰግናለን። ፋዘር ስም ብሩክ ይሁን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። ጌታ በኢየሱስ ስም ክብር ለጌታ ይሁን። ሰላም ነሽ? ደስ ብሎሻል? የመጀመሪያውን በኩራት ወሰድሽ እኮ የነጻ መውጣት። ትልቅ መከራ ውስጥ ነበርሽ። በብዙ ፈተና ነው ያለፍሽው። እኔ እንደውም ወደ እናንተ ጋር ወደ ኢትዮጵያ እመጣለሁ ብዬ ነበር። ወደዚህ ቀረብንልሽ። ከየት ነበር የመጣሽው? ከአትላንታ። ከአትላንታ። ደስ ብሎሻል? በጣም። ነጻነት ተሰማሽ? እንዴ በጣም በጣም። ሳመልክ ነበር ከሰዓት በኋላ። ደስ ብሎሽ? ተመሰገን። አሜን። ያ በጣም ጌታ ሰበረልሽ። አሜን። ጌታ ስሙ ይባረክ። አሜን። እግዚአብሔር ኃይል፣ እግዚአብሔር ክብር በሕይወትሽ ይሙላ። አሜን። ከዚህ በኋላ ከንቱነት የለም፣ ባዶነት የለም። ዲያብሎስ ሕይወትሽን ያበላሽበት ዘመን አልፏል። አሜን። በእግዚአብሔር ክብር ተሞይ በኢየሱስ ስም። በጌታ በኢየሱስ ስም ክብር ለጌታ ይሁን። ስሙ ይባረክ።